خلاص هدول عملات آمين عوا سنتا نا سنتا تلو عيانا سنتا سيتوسان أمانوس تالهايا كادوس للبلاتشون سيغلنا نسكن أي مالا كاميديت تمزاتشو عيسرنا للبلاتشون سيغلنا للبلاتشون تمزاتشون كفصل تدربون እግዚአብሔር ይመስገን ስትሉ ማን ይደሰታል? እግዚአብሔር በራሱ ደስ ይላል አይደል? እኛስ? እሱ ደስ እንዲለው ምን ማድረግ አለብን? በደንብ ማመስገን ስላለብን እንደምን አመሻችሁ? አሜን። ሰይጣን ብቻ ነው በዚህ የማይደሰተው። አምላካችን ለሁሉ እግዚአብሔር ደስ ይበለው። እግዚአብሔርን ደስ ለማሰኘት ደስ የሚያሰኘውን ስራ ለመስራት ሁላችንም ያውቃል። አመስግኑት አሁንም እግዚአብሔርን። በመጀመሪያ ድምጻችሁን ከፍ ታደርጉና ለኃያሉ እግዚአብሔር በሉ። በመጀመሪያ ሰው የተፈጠረው አንዴ ሰው የተፈጠረው ለምንድን ነው? ለምን ይመስላችኋል? አይሰማኝም። ማንን ለማመስገን? እግዚአብሔርን ለማመስገን ነው የተፈጠረው። ዓላማው ይሄ ነው፣ ሌላ ዓላማ የለም። ያው ሌላው በምድር ላይ የምናከናውነው ነው። ዓላማው አንድና አንድ ማንን ለማመስገን ነው? እግዚአብሔር ስሙ የተመሰገነ ይሁን። አዎ አመስግኑት። አሁንም የምለውን በሉ። ለኃያሉ እግዚአብሔር ናቅን ምስጋና እርሱን ለማመስገን ተፈጥረናልና እርሱን ለማገልገል ተፈጥረናልና ለኃያሉ እግዚአብሔር
مسكنا ويرسل لما مسكن تفطرنا لنا يرسل لما كلكل تفطرنا لنا انت تصادره هي كله فترات بدوني تبقى هي تبركات هي تنسى تصور هي دنقت اللوم فتركنا تزنقى استاوس نيال لنهيال وجوه انا بمسكنا لنهيال
I'm